ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ከሀብትሽ ነኝ ከሀብትሽ ቴክ በቀጣይ ++ ቪዲዮ ተመልሼ መጥቻለሁ። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ወደ ቪዲዮ ገባለሁ። ከዚህ በፊት እንግዲህ ፎር ሉፕ ላይ አይተን ነበር ያቆምነው። ዛሬ ደግሞ ዋይል ሉፕ እንጀምራለን። ዘ ጀነራል ፎርም ኢዝ ዋይል ሉፕም ተመሳሳይ ነው። ወደ ፎርሙ ነው ቀጥታ የምንገባው ማለት ነው። ዋይል አለ ፕላስ ኤክስፕሬሽን አለ በብራኬት ስቴትመንት አንድ ኤክስፕሬሽን ብቻ ነው የሚቀበለው ማለት ነው። ዋይል ሉፕ አንድ ኤክስፕሬሽን ብቻ ነው የሚቀበለው። እንደ ፎር ሉፕ 3 ሳይሆን አንድ ይቀበላል። ኢንክሪመንት ዲክሪመንቱን አይቀበልም። ፕላስ ቱ ዛት ደግሞ ኢኒሺያላይዜሽን ፓርቱን አይቀበልም። ኤክስፕሬሽን ወይም ኮንዲሽኑን ብቻ ነው የሚቀበለው ማለት ነው። ፈርስት ኤክስፕሬሽን ኮልድ ሉፕ ኮንዲሽን ኢዝ ኢቫሉዌትድ። መጀመሪያ ይሄ ኤክስኪዩት ይደረጋል ነው የሚለው። ኤክስፕሬሽን ኤክስኪዩት ይደረጋል። ትሩ ከሆነ ስቴትመንት ይሰራል፣ ፎልስ ከሆነ ከሉፑ ይወጣል ማለት ነው። if the outcome is non-zero then statement called loop body የሚባለው ማለት ነው። loop body የሚባለው executed and whole process is repeated። ይሄኛው ኤክስኪዩት ይደረግና እንደገና ወደዚህ ይመለሳል ማለት ነው። ወደዚህ ይደረጋል፣ ወደዚህ ይመለሳል። ስለዚህ በዚህ መንገድ የሚሰራ የሉፕ አይነት ነው ማለት ነው። otherwise the loop is terminated። ይሄ ኤክስፕሬሽን ፎልስ ከሆነ ሉፕ ተርሚኔትድ ይሆናል ማለት ነው። ተርሚኔት ይሆናል ማለት ነው። እንግዲህ እዚህ ጋር ለመስራት ምን ማድረግ ይኖርብናል? ለምሳሌ ይሄ ኤክስፕሬሽን አለ፣ ይሄ ኤክስፕሬሽን አለ። ይሄ ኮንዲሽኑ ብቻ ነው የሚቀመጠው። አይ ሌስ ዛን 5 አይ ሌስ ዛን 10 የሚለውን ነው የሚቀበልን። ኢኒሺያላይዜሽን ፓርት ከላይ ይኖራል። ኢንት አይ which is equals to 0 ኢንት አይ እንደዚህ የሚለው ነገር ከዚህ ይኖራል። ከዛ ስቴትመንቱ ጋር አብሮ ደግሞ ኢንክሪመንት ዲክሪመንት ይኖራል። ኢንክሪመንት ዲክሪመንት ይኖራል፣ መኖር አለበት ማለት ነው። ፎር ሉፕን ስንሰራ ኢኒሺያላይዜሽን እና ሁሉንም ባዶ አድርገን መስራት እንችላለን ብለናል። ሁሉንም ባዶ አድርገን ስንሰራ ወይም ኮንዲሽን ብቻ ሲኖረው እያነሰርተናል። እዛ ጋር በኤፊልስ ብሬክ ማስገባት አለብን ብለናል። እዚህ ጋር ብሬክ አይጠበቅብንም፣ ግን ኢንክሪመንት ዲክሪመንቱን እዚህ ጋር ማስገባት ይጠበቅብናል ማለት ነው። ስለዚህ ኢኒሺያላይዜሽን ፓርት እና ኢንክሪመንት ዲክሪመንቱ መግባት ይኖርባቸዋል ማለት ነው። ሌላው ዱ ዋይል ሉፕ ነው። it is similar to while statement። ዋይል ጋር ተመሳሳይ ነው የሚለው። the only difference is that its body is executed first። body executed first መጀመሪያ ላይ ነው። መጀመሪያ ስቴትመንቱ ይሰራል። and then the loop condition is checked። ስቴትመንቱ ከተሰራ በኋላ የሉፕ ኮንዲሽን ቼክ ይደረጋል ማለት ነው። ስለዚህ በዚህ መንገድ የምንሰራው ነው ማለት ነው። ምንድነው በዱ ዋይል ሉፕ ጊዜ አትሊስት አንድ ጊዜ ራን ያደርጋል ማለት ነው። አትሊስት አንድ ጊዜ አውትፑት ያሳየናል። ወይም የመጀመሪያው ስቴትመንት ፎልስ ቢሆን እንኳን መጀመሪያ ስቴትመንቱን ስለሚሰራ ምን ያደርጋል ማለት ነው? ቼክ አድርጎ የሰጠንን ሪዘልት ይዞ ነው ኮንዲሽኑን ቼክ የሚያደርገው። የመጀመሪያው ለምሳሌ አይ ኢንት አይ which is equals to 5 ብለው ከዛ ኮንዲሽኑ ኦኬ 0 ላድርጋትና አይ which is equals to 0 ከሆነ አይ which is equals to 0 የሚል ከሆነ ኮንዲሽኑ እዚህ ጋር ስቴትመንት ይኖራል። ስለዚህ አይ 5 ነው። አይ 0 የሚሆን ከሆነ ስቴትመንት ይኖራል። ዋይል ሉፕ ከሆነ አይ which is equals to 0 አይደለም። ስለዚህ ይሄን አይሰራም ማለት ነው። አይሰራም ስቴትመንት የሚለው ይሄ ካንስል አውት ይደረጋል። ዱ ዋይል ሉፕ ከሆነ ግን አይ which is equals to 0 የሚለውን ስቴትመንቱን ከሰራ በኋላ ነው ቼክ የሚያደርገው። ለምሳሌ እዚህ ጋር ሲአውት አይ ቢሆን በዋይል ጊዜ ይችም ካንስል ትደረጋለች። ዱ ዋይል ከሆነ ግን አምስትን ያወጣና ከዛ ቼክ ያደርጋል። ከዛ በኋላ 5 ብቻ ትወጣለች። ሌላ ብዙ ስቴትመንቶች ቢኖሩትም በተመሳሳይ ማለት ነው። ሁሉንም የሚሰራቸው አንዴ ብቻ ነው። ከዛ በኋላ
እንደ ኮንዲሽኑ ሁኔታ ይወሰናል ማለት ነው። In do while loop, we are sure that the body of the loop will be executed at least once. ቦዲው አንድ ጊዜ ቼክ እንደሚደረግ እርግጠኛ ነን የሚል አሁን ባሳያችሁ መንገድ ነው። then the condition will be tested. ቦዲው አንዴ ራን ይደረጋል። ከዛ ኮንዲሽኑ ቴስት ይደረግና በኮንዲሽኑ ይመራሉ ማለት ነው። ከዛ በኋላ the general form is do እና statements do እዚህ ጋር ተዘጋ while expression ስለዚህ C++ ቶፕ ዳውን አፕሮች ነው የሚጠቀም ብያቸዋለሁ። ቶፕ ዳውን አፕሮች ነው የሚጠቀሙ። ስለዚህ ምንድነው የሚያደርገው ጃምፕ ወይም ኢግኖር ካላደረግንለት ማለት ነው። ስለዚህ ዱ ከዛ ስቴትመንቱን ይሰራል። 5ም ሆነ 6ም ሆነ 7ም ስቴትመንት ይሰራል። while expression ትሩ ከሆነ እንደገና ወደ ዱ ይመለሳል። ፎልስ ከሆነ ያቆማል ማለት ነው። ስለዚህ በዚህ አይነት መንገድ የሚቀጥል ነው የሚሆነው። while do while እዚህ ጋር ሁለት ኤግዛምፕሎች አሉ። hash include iostream using namespace std int main ይላል። እነዚህ ያው ግልጽ ስለሆኑ ማስረዳት ተገቢ አይመስለኝም። እዚህ ጋር int main ፋንክሽኑ ይጀምራል። አሁን while እስኪ int I which equals to 0 sum ሁለት ቫሪያብሎችን አስተዋወቁን። while I less than 5 I ካነሰ ድረስ ሲያውት I sum plus I እንደማለት ነው። ስለዚህ ከአምስት ካነሰ ድረስ 0 1 2 3 4 ጋር እነዚህን ይሰራል። 0 ሲሆን ይገባል፣ 0ን ያወጣል፣ ስፔስ ያደርጋል። sum 0 ይሆናል። 1 ሲሆን 1ን ያወጣል፣ ስፔስ ያደርጋል፣ sum 1 ይሆናል። 2 ሲወጣ 2ን ያወጣል፣ ስፔስ ያደርጋል። 1 ሲደመር 2 3 ይሆናል። 4 ሲወጣ እዚህ ጋር 4 ሆነ፣ 4ን ያወጣል፣ ስፔስ ያደርጋል። ሶሪ 3 ስትሆን 3ን ያወጣል፣ ስፔስ ያደርጋል። እዚህ ጋር 6 ትሆናለች። 4 ሲሆን 4ን ያወጣል፣ ስፔስ ያደርጋል፣ 10 ይሆናል። 5 ሲሆን 5 ለዛን 5 ፎልስ። ስለዚህ ይሄ ስንት ይሆናል? ይሄ ከ1 እስከ 4 ከ0 እስከ 4 ይደረድራል። ይቻ 10 ትሆናለች ማለት ነው። ፎር ሉፕ ላይ እንዳየነው ኤግዛምፕል። ዱ while ጋር ስንመጣ ምንድነው ልዩነቱ? ያው ያቀማመጡ ነው ብያቸዋለሁ። int I which equals to 0 sum I which equals to 0 sum do ይልና ይሄው ሲያውት I space sum plus I ከዛ while ትቀጥላለች። እዚህ ጋር ኤክስኪዩሽኗ ቼክ የምትደረገው ወይም ኮንዲሽኗ ቼክ የምትደረገው እዚህ ጋር ነው። ስለዚህ በዚህ መንገድ የሚሰራ ፕሮግራም ነው ማለት ነው። እስኪ እቺን ቼክ እናድርጋትና ኦኬ አሁን ምንድነው ይሄ የተፈጠረበት ምክንያት I less than 5 ነው፣ I 0 ነው፣ ኢንፊኒቲ ሉፕ ነው። ምክንያቱም ኢንክሪመንት ዲክሪመንት አላስገባንለትም። ኢንክሪመንት ዲክሪመንት ቅድም ይገባል ብያችሁ ነበረ። I ፕላስ ፕላስ እናድርግለት። ያው በዚህ መንገድ ያወጣል። 0 1 2 3 4 11 ለምንድነው 11 ነው? እስኪ ውስጥ እናስገባትና ቼክ እናድርግ። ስለዚህ እያንዳንዱ ጋር እንዴት አድርጎ እንደደመረ ያሳየናል። 0 ሲሆን 11 ኦኬ እስኪ እዚህ ጋር ነው ነገር እንጨምራለን። ያው መለየት እንድንችል ነው ኤረሩን። I which equals to 0
ይሄው i which is equals to 0 ማለት ይሄኛው ነው። ይሄ ነው 0 ሲሆን ሰም ፕላስ i ፕላስ ፕላስ ሰምን ያወጣል። ሰሙ አንድ ነው። ለምን ኦኬ ሰም ጋር ስላልሰጠነው ነው ቫሪያብል። አሁን እዚህ ጋር ቫልዩ ስላልሰጠናት ዲፎልት ቫልዩ ይወስዳል፣ በራሱ ይወስዳል ማለት ነው። እንደ አንድ ስለወሰዳት ነው። ሁለተኛ ኢንቲጀር ስለሆነች በዚህ መንገድ ይሄው መስራት እንችላለን። አይ 0 ሲሆን ድምሩም 0 ነው። 1 ስትሆን ድምሩ 1 ነው። 2 ስትሆን 3 ይሆናል። 3 ስትሆን 6፣ 4 ስትሆን 10። መጨረሻ ላይ ድምራችን 10 መሆኑን ይነግረናል ማለት ነው። ስለዚህ while loop ይህን ይመስላል። do while loop ስንል ደግሞ ይችን የት እናመጣታለን? ከዚህ እናደርጋታለን። እዚህ ጋር do እናደርጋለን ማለት ነው። ሌላ ምንም የሚለይ ነገር የለውም። ኦኬ እዚህ ጋር ሰሚኮለን ትኖራለች። ያው በተመሳሳይ የቅድሙን አውትፑት እናገኛለን ማለት ነው። እዚህ ጋር do while loop ጋር ለምሳሌ ፌል እናድርገው። ይሄ i less than 0 ቢሆን ብለን እናስብ። i less than 0 ቢሆን ብለን እናስብ። i 0 ሲሆን 0 ነው። ጨረስ። ቢያንስ አንድ አውትፑት አውጥቷል። ኮንዲሽኑ ፌል ሆኖ ማለት ነው። while loop ጋር ስንመጣ ይቺ 0 ከሆነች ኦኬ while loop ጋር ፎልስ ሲያደርግ ምንድነው የሚያደርገው? 0 የምትወጣው ለምንድን ነው? ይሄን አይሰራውም። ሰምን አውጣለን ስላልነው ሰም እንደዚህ ሰም ደግሞ 0 ስለሆነ ነው። do while loop ጋር ስንመጣ ግን ምንድነው የሚያደርገው? ይሄን ሁሉ ስቴትመንት ያወጣዋል። i which is equals to የሚለውን ስቴትመንት እነዚህን ያወጣቸዋል። ይሄው በዚህ መንገድ ያወጣቸዋል። ሰም አይንም ፕላስ ፕላስ ያደርጋል። እንደዛ አሁን ለምሳሌ እሺ እዚህ ጋር አይን እንዲያወጣልኝ ብፈልግ እንዲህ ላድርገው። አይ አንድ ትሆናለች። ስለዚህ i which is equals to ይልና 0 ይላል። ከዛ ስፔስ አድርጎ 1 ይላል። ስፔስ አድርጎ ሰም 0 ስፔስ አድርጎ 0 ይመጣል። i which is equals to 0 እቺ 0 ነች። ከዛ ሰምን ጨመረ 0 ሲደመር 0 0 ነው። i ፕላስ ፕላስ አድርገ አይን ሲያወጣት 1 ትሆናለች። ከዛ ሰም 0 ነው። አውትፑቱ ላይ ያለችው ሰም 0 ነች ማለት ነው። ስለዚህ ልዩነታቸው ይሄን ይመስላል ማለት ነው። ኮንዲሽኑ ፌል ቢያደርግም do while loop አትሊስት አንድ ጊዜ ራን ያደርጋል ማለት ነው። while loop ምንም ራን አያደርግም ኮንዲሽኑ ፌል ካደረገ ማለት ነው። ስለዚህ ለዛሬ በዚሁ ጨርሰናል። ለቻናል አዲስ የሆናችሁ በድጋሚ ሰብስክራይብ አድርጉ። ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ባይ ባይ።